በኢትዮጵያ የማይደራደሩት የአማራና የአፋር ጀግኖች በሁሉም አውደው ጋዎች ባሸባሩ የትግራይ ወራሪ ኃይል መጠነ ሰፊ ኪሳራ ያደረሱበት ይገኛሉ። የአፋር ጀግኖች በካሳጊታ መስመር ምሽግ በመስበር አሸባሪው በቆፈረው ጉድጓድ እየቀበሩት ይገኛሉ። ትዝታ መከውና ይቅጣህ አሸባሪው የትግራይ ወራሪ ኃይል በአማራና በአፋር ክልሎች ሰርጎ በገባባቸው አካባቢዎች ታሪክ ይቅር የማይለው ግፍ እየፈጸመ ነው። በኢትዮጵያነት የማይደራደረው የአማራና የአፋር ህዝብም በተለያዩ አውደውጊያዎች ድባቅ እየመታው ይገኛል። የአፋር ህዝብም በደረሰበት ግፍና በደል ሳይደናገጥ አሸባሪ ቡድኑ በቆፈረው ምሽግ እየቀበረው ይገኛል። በሚሌ መስመር በካሳይታ ግንባር አሸባሪ ቡድኑ በቁምቅጀቱ ሚሌ ለማያዝ እየተጓዝኩ ነው ቢልም የአፋር ህዝብ ከመከላከያ ሰራዊት ጋር በመተባበር ምሽጉን እየደረመሰ አሸባሪውን እየደመሰሰ እንደሚገኝ በካሳይታ ግንባር የኮማንድ ፖስት አስተባባሪ አቶ አህመድ ኑር ሳሊም ይናገራሉ። በካሳይታ ግንባር ዝንታ ይዞ የነበሩት ተቆጣጥሮ የነበሩ ተራራዎች ሙሉ በሙሉ በአፋር ኢኒሽናል ይሆናል። ቁቦ ተራራ በግራ በኩል የሚገኘው ተራራዎች አሰቆማ የሚባለው አካባቢ ሙሉ ለሙሉ ተቆጣጥሮ ብዙ መሳሪያና ብዙ የሰው ህይወት አደጋ ጉዳት እንደደረሰባቸው ከፍተኛ ሽንፈት እያጋጠማቸው በመሆኑ ዩንታ ወደ መጣበት ቦታ እየተመለሰና የአማራና የአፋር ህዝብ የኢትዮጵያ ጠላት በመጣ ጊዜ በጋራ በመዝመት ለድል በቅተዋል። አሁንም የአባቶቻችንን ገድል በመድገም አሸባሪውን ለመደምሰስ በጋራ ታጥቀው እየደመሰሱት እንደሆኑ ይናገራሉ። ከሌላ ብሔር በተለይ ደግሞ አማራ ማህበረሰብ ጋር የተለያየ ኑሮ ኖሬ በአርብቶ አደርነትም አብሮ ዘላቂ ብዙ ዘመናት አብሮ የኖሬ ማህበረሰብ በመሆኑ መጠን የአፋር ማህበረሰብ ከተነካ የአፋር ማህበረሰብ እንደተነካ ተደርጎ ስለሚቆጠር የአፋር ማህበረሰብ አሁን ሰዓት ያለው ውጊያ ከራሱ አልፎ ከአማራ ከዋለው ወንድሞች ጎን ሆኖ በጋራ ታግሎ ይህ ጁንታ አንድና ለመጨረሻ ጊዜ ለመደምሰስ ከፍተኛ ጥረት የሚያደርግና የኢትዮጵያ ነጻነትና ህልውና ለማስከበር ኢትዮጵያን ለማፍረስ የሚነሳ ማንኛውም ጠላት እንደማይንበረከኩ ይናገራሉ። የኢትዮጵያ ህልውና፣ የኢትዮጵያ ልማትና የኢትዮጵያ ደህንነት ለመጠበቅ በጣም ዝግጅት ላይ ነው። የኢትዮጵያ ህዝብ፣ የኢትዮጵያ ምረት የሚመጣው እንቅፋት ከመጣ ለመሞት መስዋዕትነት ለመክፈል ዝግጅ ነው። እንደገባ እዙ ይቀራል። እንግዲህ ሰፊ ነው መሬቱ። በቃ በገባበት ቦታ መውጣት የለም እና የአፋር ጀግንነት እንደዚህ ነው። እንደዚህ ለማጋናን ሳይሆን ማለት ነው፣ በተግባር የሚታይ ነገር ነው እና መጨረሻውን ኢንሻአላህ ከፈጣሪ ጋር እናያለን። በዚህ በኩል እኛ ኑረን ተረማምዶ ወደዛ ያልፍ የማይቋረጥ አንድነት ያስፈልጋል። ምክንያቱም ይቺን አገር በአንድ በኩል ከተሸረፈች እየተሸራረፈ እነሱ የሰሩ ስራ በጣም እንዳይሰፋ ባለበት መገታት አለበት። አንድነት ከሁሉም በላይ ወሳኝ ነው። በኢትዮጵያዊነት አንደራደርም። አሸባሪው የትግራይ ወራሪ ኃይል በሁሉም አውደውጊያዎች ሽንፈት እየተከናነበ ሲሆን እየተደመሰሰና እየተማረከ ይገኛል።